የምትሰሯቸው ነገሮች ምንድን ናቸው ብትሉ መጀመሪያ ዳታ ታገኛላችሁ። ስቴፖቹን በደንብ ማወቅ ማለት ነው። አሁን ለምሳሌ እንበልና አንድ ሰው ከዚህ ወደ አገር ቤት ሊሄድ ሲፈልግ ምንድን ነው የሚያደርገው? ዝም ብሎ እኮ ኤርፖርት አይሄድም አይደል? መጀመሪያ ምን ያደርጋል? ትኬት ይቆርጣል፣ እቃ ይገዛል፣ ከዛ በኋላ እቃውን ፓክ ያደርጋል፣ ከዛ ኤርፖርት ይሄዳል፣ ቼኪን ያደርጋል፣ አውሮፕላን ላይ ይሳፈራል። ይሄ ነው ሂደቱ፣ ሰውዬ በትክክል ሄደ የምንለው ማለት ነው። ፓወር ቢአይ ላይ ምንድን ነው የምናደርገው ብትሉ መጀመሪያ ዳታ ታገኛላችሁ፣ ዳታውን ክሊን አፕ ታደርጋላችሁ፣ ያኔ ፊልተር ማድረግ ትችላላችሁ። ያኔ ፊልተር ግን ዳታ ክሊን አፕ ፊልተር ነው እንጂ የፕሬዘንቴሽን ፊልተር አይደለም። ዳታውን ፊልተር አደረግን። ካደረግን በኋላ ቴብሎቹ ሪሌሽንሽፕ አላቸው እንዴ ብለን ዲፋይን እናደርጋለን። ያ ማለት ሞዴል የሚባለው ነው። ሁለተኛውን ስቴፕ ጨረስን ማለት ነው። ሶስተኛውን ስቴፕ ዳታ አገኘን። አንድ ዳታውን ትራንስፎርም አድርግ ምን አደረግን ማለት ነው? ክሊን አደረግነው፣ ድሊት አደረግነው፣ የማያስፈልጉ ፊልዶችን ለማሽን እንዲሆን አድርገን አዘጋጀነው ማለት ነው። ኦኬ ዳስ ሰከንድ ስቴፕ። ሰርድ ስቴፕ ምንድን ነው የምናደርገው? ሪሌሽንሽፕ አላቸው ወይ ቴብሎቹ በመካከላቸው የሚለውን ዲፋይን እናደርጋለን። ሪሌሽንሽፑን ዲፋይን ካደረግን በኋላ ከጨረስን በኋላ ዋንስ ዊ አር ሳቲስፋይድ ወደዚህ እንመጣለን ማለት ነው። ምክንያቱም ይህን ዳያግራም ማንኛውም ሰው ድሮ ሊያደርገው ይችላል። ከባዱ ፓርት ግን ዳታ ሞዴሊንግ እና ዳታ ትራንስፎርሜሽን ነው ማለት ነው። ግልጽ ነው። ከፈለጋችሁና ይህንን ከጨረሳችሁ በኋላ ፐብሊሽ ታደርጋላችሁ።